ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮቻችን ይህ የዕለቱ ሙሰኔ 16 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎችን ጠቁምና አደርጋችሁ እስካሁን ድረስ 1500 አስክሬን መቀበሩ የተገለጸበት የወለጋውን ጭፍጨፋ በአጀንዳነት አልያዝነውም ሲሉ የህሊና ጸሎቱንም ያገቱት አፈጉባኤው አቶ ታገሰ ጫፎ ከፍተኛ ተቃውሞን ካስተናገዱ በኋላ በዛሬው ዕለት የህዝብን ጥያቄ ለመመለስ ዝግጁ መሆናቸውን አሳውቀዋል። ምን አሉ የሚለውን ጨምሮ ዜናችን በዝርዝር ይዞታል፣ ሰሙታላችሁ። ዛሬ ከመሸብቅ ያለው የህዋቱ አፈቀላጤ ጌታቸው ረዳ በመቀሌ ኤርፖርት አውሮፕላኖች እንዳያርፉ አድርጓል በሚል መንግስት ያሰማው ክስ ሲሆን ለጋውን ቤኒሻንጉል ጉምዝና ጋምቤላ ጭፍጨፋ ዓለም አቀፍ አጀንዳ ሆኖበት ተጨንቆ ይህንን ለማስቀየስ ነው ሲል ጌታቸው ረዳ የሀዞምባውን አንብቶ ከተፍ ሲል በመቀሌ አየር ማረፊያ ላይ ያልተጠበቀ ነገር መፈጠሩን ያወጣበትን ጨምሮ መንግስትና ህዋትን ያፋጠጠውን የአውሮፕላን አርፏል አላረፈን ፍጥጫ በዜናችን ተካቷል። ጌታቸው ረዳ ግን አሁን ላይ መንግስት በወለጋው ጭፍጨፋ በዓለም አቀፍ ደረጃ ከባድ ነገር እንደገጠመው ነው በመረጃው ላይ አሾልኮ ለማውጣት ሲሞክር የታየው ዜናችን ይዞታል። በምዕራብ ወለጋ ጭፍጨፋ ያለ ወላጅ የቀሩ ህፃናት በአሳዳጊነት የሚወስዳቸው ቤተሰብ የተፈለገ መሆኑን የህክምና ባለሙያዎች አሳወቁ። ህፃናቱ ቆስለው ሆስፒታል ሳሉ ቤተሰቦቻቸው ማለቃቸውን ሳያውቁ እናቴ አባቴ እያሉ ነው ልብ ይሰብራል የሚለው የህክምና ባለሙያዎቹን እማኝነት የያዘው ዘገባችን በስፋት ይዞታል፣ ሰሙታላችሁ። የገበያ ግርግር ለሌባ ያመች ያለው ህወሓት የሱዳን ቅጥረኛ ተዋጊዎችን አስከትሎ በድንበር ሰርጎ ሊገባ የነበረ የህወሓት ኃይል በአማራ ሚሊሻና ፋኖ ምሱን አግኝቶ መመለሱን ከቦታው የወጣ መረጃ ጠቁሟል። ዜናችን በዝርዝር ይዞታል፣ ሰሙታላችሁ። የወለጋውን ጭፍጨፋ ተከትሎ ታምቆ የቆየ ብሶት በቃን፣ ቀይ አሻራና የዜግነት ክብር በሚሉ ሃሽታጎች ማህበራዊ ሚዲያውን ያጥለቀለቀው ዘመቻን አስነስቷል። በመንግስት ላይ ከባድ ቀውስን ያስከትላል የተባለለትን ይህንን የዛሬውን አነጋጋሪ ዘመቻ አካተን ይዘነዋል። ህወሓት የመከላከያ ሰራዊት አባላትን በአስገድዶ መድፈር ለመክሰስ ሲጠቀምበት የነበረው የክፋት ስልት ዛሬ የታወቀበት ህወሓት ብር እየከፈለ የትግራይ ሴቶችን በሐሰት ተደፈርን ብለው ድምፅ እንዲሰጡ ሲጠቀምባቸው እንደነበር ነው አንድ እማኝ መረጃውን አሾልኩ ያወጡትም። ምንድን ነው የሚለውን በዜናችን አካተን ይዘነዋል። ዓለም አቀፍ አነጋጋሪ የሆነው በወለጋ የተፈጠረው ጭፍጨፋ ላይ ተመድ የተፈጸመው ማንነት መሰረት ያደረገ ግድያ እንዲጣራ ሲል ጠይቋል። በሌላ መረጃችን ግብጽ ቤት ከባድ ነገር ነው የተነሳው። ግብጽ በኢትዮጵያ ኳስ ሽንፈት ሌላ ከባድ ኪሳራ ገጥሟት እየታመሰች መሆኑን የተሰማው እንደ ቀልድ ማጣሪያ ተብሎ በኢትዮጵያ የታየው ጨዋታ በግብጽ ላይ ከባድ ነውጥን አስነስቶ ዛሬ አንድ መርዶን ነው ካይሮ የሰማችው። ምን ተፈጠረ የሚለውን ዜናችን ምላሹን ይዞታል። በውጭ መረጃችን የዩክሬኑ መሪ ቮልደሚር ዘለንስኪ ዶንባስ የሩሲያ ጦር በእሳት እያጠባት ነው ሲሉ ድረሱልን ተማጽኗቸውን አሰምተዋል። ይህንን ጨምሮ ከአገር ቤት እስከ ባህር ማዶ የተሰሙ የተመረጡ ዜናዎችን በዝርዝር የምነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። የወለጋውን ጭፍጨፋ በአጀንዳነት አልተያዘም ሲሉ የህሊና ጸሎቱንም ያገቱት አፈጉባኤው አቶ ታገሰ ጫፎ ከፍተኛ ተቃውሞን ካስተናገዱ በኋላ የህዝብን ጥያቄ ለመመለስ ዝግጁ መሆናቸውን በዛሬው ዕለት አሳውቀዋል። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በንጹሃን ላይ በሚደረገው ግድያ ዙሪያ ማብራሪያ እንዲሰጡ አብንን ወክለው ህዝብ ተወካዮች ምክር ቤት የገቡት አባላት መጠየቃቸው የሚታወስ ነው። አባላቱ ማክሰኞ ሰኔ 14 ቀን 2014 ዓ.ም ምክር ቤቱ ወለጋ ላይ የተገደሉ ዜጎችን ጉዳይ በአጀንዳነት እንዲይዝ ቢጠይቁም አፈ ጉባኤው ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጦ መውጣታቸው የሚታወስ ነው። ታዲያ የጭፍጨፋ በመላው ዓለም መዳረሱና የተባበሩት መንግስታት ድርጅትን ጨምሮ አሜሪካና ኢራን ብሎም ዓለም አቀፍ እውቅና ያላቸው አካላትን ጨምሮ በሀገር ውስጥም በሙዚቃም ደረጃ ከፍተኛ ንቅናቄን የጀመረው ይህ ጉዳይ መንግስት ለጉዳዩ የሰጠው ትኩረት ትልቅ ጥያቄ ምልክት ውስጥ ማስገባቱን ተከትሎ ዛሬ የህዝብ ተወካዮች ምክር ቤት አፈ ጉባኤው ለህዝብ ጥያቄ ምላሽ ለመስጠት መዘጋጀታቸውን በፌዴሬሽኑ የማህበራዊ ትስስር ገጽ ላይ አንጸባርቀዋል። ምን አሉ የሚለውን ስንመለከት የኢፌዴሪ የህዝብ ተወካዮች ምክር ቤት ለወቅታዊም ሆነ ሌሎች ህዝባዊ ጥያቄዎችና ችግሮች ተቋማዊ በሆነ አሰራርና አመራር ምላሽ ይሰጣል ይላል ዛሬ የወጣው የህዝብ ተወካዮች ምክር ቤት ማስተባበያ። አክሎም በዚህ መሰረት ይላል በዚህም መሰረት መረጃ ላይ የተመሰረተ ውሳኔና
ምላሽ ለመስጠት ይቻል ዘንድም የፊሬስ ቶኪዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ ከምክር ቤቱ አባላት የተወጣጡ ወቅታዊ ጉዳዮችን የሚያጣሩ ሁለት ቡድኖችን በማቋቋም ስምሪት ሰጥቷል ነው የተባለው። ቡድኖቹ ስራቸው እንደጨረሱም ውጤቱን ለህዝብ ይፋ እንደሚያደርጉና አስፈላጊ አቅጣጫ እንደሚሰጥበትም አፈ ጉባኤው አስተዋቋል ይላል የቶኪዮች ምክር ቤት በማህበራዊ ትስስር ገጹ በፌስቡክ ላይ ባወጣው መረጃ መሰረትም። መንግስት በመቀሌ ኤርፖርት የርዳታ አውሮፕላኖች እንዳያርፉ ህዋት እንቅፋት ሆኖብኛል ሲል፣ ህዋት ደግሞ ነዳጅ አልቆብኝ እንጂ አልከለከልኩም መንግስት የወለጋውን ጭፍጨፋ አጀንዳ ለማስቀየስ ሲል ነው ነገሩን ያጋጋለው ሲል በጌታቸው ረዳ በኩል ከመሸ አሳውቋል። ህዋት የርዳታ አውሮፕላኖች መቀሌ ከተማ በሚገኘው አውሮፕላን ማረፊያ እንዳያርፉ መከልከሉን የኢትዮጵያ መንግስት ማሳወቁን በቀኑ ዘገባችን መንገራችን ይታወሳል። ጉዳዩን አስመልክቶ ለመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ላይ ህዋት በየብስ የሚገቡትን ሰብአዊ ድጋፎችን ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ተንኮሳ በመፈጸም ሲያስተጓጉል ነበር ብሏል በመግለጫው። ህዋት ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር አሳይቷል ያለው መግለጫው በየቀኑ መድኃኒቶችና የህክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦችም ወደ ክልሉ የሚላኩበትን አውሮፕላን በረራ ህዋት ማስቆሙን ነው መንግስት ያሳወቀው። ከትላንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ አውሮፕላን ማረፊያ እንዳያርፉ ህዋት መከልከሉን የመንግስት ቃል አቀባይ ጽህፈት ቤት አሳውቋል። ይህን ተከትሎ አመሻሹ ላይ የህዋቱ አፈቀላጤ ጌታቸው ረዳ በሰጠው ማስተባበያ ላይ የመቀሌ ኤርፖርት መዘጋቱን ገልጾ የተዘጋበትን ምክንያት የነዳጅ እጥረት ነው እንጂ የአዲስ አበባው አስተዳደር ሲል የጠራው የፌዴራል መንግስት ህዋት ከለከለኝ የሚለው በፍጹም ሐሰት ነው የሚል ማስተባበያ ሰጥቷል። ጌታቸው ረዳ በዚሁ መልእክቱ ላይ ጉዳዩን ከዓለም አቀፍ የሰብአዊ እርዳታ ሰጪ ድርጅቶች ጋር ተነጋግረን በቀላሉ እየተፈታ ያለ ጉዳይ ነው ሲል፣ ጉዳዩን ማጦዝ ግን በመንግስት በኩል ታይቷል የሚል ሀሳብን አስፍሯል። ጌታቸው ረዳ ይህንን አጀንዳ በዓለም አቀፍ ደረጃ ለማጦዝ የተፈለገው ደግሞ ብሎ ያስቀመጠው ጌታቸው ረዳ ምክንያቶቹም ሰሞነኛዎቹ የጋምቤላና የኦሮሚያ ክልል ወለጋውን ጭፍጨፋ ለማስቀየስ ለመጠቀም ተፈልጎ ነው ሲል ነው ያስቀመጠው። አሁን ህወሓት ይህንን ያዘው ዞምባ ሲያለቅስ ግን ከ1500 በላይ ሰዎችን በግፍ የጨፈጨፈው ኦነግ ሸኔ አብረን ለመስራት ተስማምተናል ሲል በአደባባይ የሰጠውን መግለጫ መዘንጋቱ ሆድ ሲያውቅ ዶሮ ማታ አስብሏል። በምዕራብ ወለጋ ጭፍጨፋ ያለ ወላጅ የቀሩ ህጻናት በአሳዳጊነት የሚወስዳቸው ቤተሰብ እየተፈለገ መሆኑን የህክምና ባለሙያዎች አሳወቁ። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በተፈጸመው ጭፍጨፋ ምክንያት እናት አባትን ጨምሮ በአጠቃላይ ቤተሰቦቻቸውን ያጡ ህጻናት ቤተሰብ እየተፈለገላቸው ያሉ እስካሁን 34 ህጻናት አሳዳጊ ቤተሰብ እየተፈለገላቸው መሆኑን ነው የሆስፒታሉ ሰራተኞች የገለጹትም። እስካሁን በጭፍጨፋው በመንግስት በኩል ጥርት ያለ ሟቾችና የተጠቂዎች ቁጥር ባይወጣም ከቦታው በሚሰሙ መረጃዎች መሰረት ግን ከ1500 በላይ አስከሬኖች መቀበራቸውን አቶ አህመድ የተባሉ እማኝ ለኢኤምኤስ በሰጡት ቃል አረጋግጠዋል። ከዚሁ ጋር በተገናኘ በወጣው ዘገባ ላይ ከስፍራው የአይን እማኞችንና የሆስፒታሉ ሰራተኞች በህክምና ክትትል ላይ የሚገኙትን 34 ህጻናት ወላጆቻቸው በጥቃቱ የተገደሉባቸው መሆኑን ነው የገለጹትም። በጥቃቱ ጉዳት ከደረሰባቸው ህጻናት ውስጥም ስድስቱ ወደ ነቀምት ሆስፒታል እንዲሄዱ ሪፈር የተባሉ ቢሆንም አምቡላንሶቹ ግን ነዳጅ የላቸውም በሚል ህክምና ማግኘት አለመቻላቸውንም ስማቸው እንዲገለጽ ያልፈለጉ የህክምና ባለሙያዎችና የሆስፒታሉ ሰራተኞች ገልጸዋል ነው የተባለው። በህክምና ክትትል የሚያገኙት ህጻናትም ከቁስላቸው አገግመው ሲወጡ ማን ሊረከባቸው እንደሚችል አናውቅም ያሉት የሆስፒታሉ ሰራተኞችም ህጻናቱ አልጋ ላይ ሆነው የእናት አባቶቻቸውን ስም እየጠሩ እንደነበረም አክለው ገልጸዋል። በዛሬው ዕለት የማህበራዊ ሚዲያ በብስጭትና በቁጣ ተሞልቶ ውሏል። ለወሬ ነጋሪ እንኳን የማይመች ወለጋው ጭፍጨፋ ያስቆጣቸው ኢትዮጵያውያን በቃን ሲሉ ውለዋል። በቃን ከሚለው ሃሽታግ ጋርም ቀይ አሻራና የዜግነት ክብር የሚሉ ሃሽታጎችም የማህበራዊ ሚዲያ ዘመቻ መገለጫዎች ሆነው ነው ዛሬ አጥለቅልቀውት የዋሉትም።
ሁለቱ ቀያሻራና የዜግነት ክብር የሚሉ ሃሽታጎችም የተቃውሞ ፖለቲካ መልእክቶችን በሚገባ ያዙናቸው ነው ነገሩ። ጭፍጨፋው በተሰማ ማግስት አደባባይ የዋሉት ጠቅላይ ሚኒስትር አብይ አህመድም ችግኞቹን ሲተክሉ መዋላቸው ይታወሳል። የችግኝ ተከላውሏቸው አረንጓዴ አሻራ ሲሉ መጥራታቸው ያበገናቸው ኢትዮጵያውያን አክቲቪስቶች ወለጋ የፈሰሰው ውዱ ቀይ ደም አስተካከው ዘመቻውን ቀያሻራ ብለው መጥራታቸው ታውቋል። ከዚህ በተጨማ ሪም እነዚህ ንጹሃን ጠቅላዩ አደባባይ ሲወጡ እንደሚያደርጉት የዜግነት ክብር የተሰኘውን የሀገሪቷን ብሔራዊ መዝሙር ሲዘምሩ መክረማቸውን በማስታወስም የመዝሙሩ እማኝነት ይተግበር ሲሉ የዜግነት ክብር የሚለውን የበቃን ዘመቻ ውስጥ ቀላቅለውታል። በመጨረሻም አዎ በቃን የሚለው መቋጠሪያው ሆኖ ዛሬ በማህበራዊ ሚዲያው ላይ አጥለቅልቆ ቱሏል። ይህ ዘመቻ ተመድ ከሰሞኑ በኦሮሚያ ክልል የተፈጸመው ማንነትን መሰረት ያደረገ ግድያ እንዲጣራ ሲል ጠየቀ። በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር ተመድ ጠይቋል። ባሳለፍነው ሰኔ 11 ቀን በኦሮሚያ ክልል ግንቢ ወረዳ ባሉ ቀበሌዎች ማንነትን መሰረት ባደረጉ ግድያዎች የሟቾች ቁጥር ከ600 በላይ መድረሱን የአይን እማኞች መናገራቸውን ጠቅሶ አልአይን ዘግቧል። በዛሬው ዕለት በወጡ መረጃዎች መሰረት ደግሞ የሟቾች ቁጥር ወደ 1500 መድረሱን የተገለጸው ኦነግ ሸኔ ፈጽሞ በተባለው በዚህ ጥቃት የተገደሉ ሰዎችን ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የአይን እማኞች የሟቾችን ቁጥር ከዚህም በላይ ሊያሻቅብ እንደሚችል ነው የተናገሩትም። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተሟጋችም በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ላይ ገልጸዋል። ኮሚሽነሯ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በአካባቢው ያሉ የአይን እማኞችን ከግድያ የተረፉ ሰዎችና ሌሎች መረጃዎችን እንዳሰባሰበ የተናገሩት ኮሚሽነሯ ግድያ የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናለን ብለዋል። በግድያው ሴቶችና ህጻናት ዋነኛ ኢላማ እንደነበሩ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያም ከግድያ የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነሯ ባችሌትም በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎቹን የመኖር መብት እንዲያስከብርም ጠይቀዋል። ኮሚሽነሯ አክለውም ታጣቂዎቹ ንጹሃን ከመግደላቸው በተጨማሪ አግተው እንደወሰዱ ገልጸው መንግስት ህግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅም አሳስበዋል። በኢትዮጵያ በተለያዩ ቦታዎች ላይ በሚከሰቱ ግጭቶች ንጹሃን ሰለባ የሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብሏል። የሱዳን ቅጥረኛ ኃይልን በማስከተል ወደ ኢትዮጵያ ምዕራብ አርማጮ ለማጥቃት የገባው የህወሓት ኃይል በአማራ ሚሊሻ ፋኖ ታሪካዊ የተባለለት ተጋድሎ ተቀጥቅጦ መመለሳቸው ተሰማ። ትላንት ሰኔ 15 ቀን 2014 ዓ.ም በሱዳን ሾልከው ወደ ምዕራብ አርማጮ ቅጥረኛ የሱዳን ተዋጊዎችን አስከትሎ የገቡት የህወሓት ኃይሎች በእርሻ ማሳ ውስጥ የነበሩ ሚሊሻ ፋኖዎችን ከበው ሰብሮ ለማለፍ ያደረጉት ሙከራ እልህ አስጨራሽ በሆነ ትንቅንቅ መሰበራቸውን ቦታ የወጣ መረጃ ገልጿል። በመረጃው መሰረትም የወያኔ ወራሪ የሱዳን ቅጥረኛዎችን በማስተባበር ትንኮሳውንና ወረራውን በምዕራብ አርማጮ ትላንት ጀምሮ ከአብዳራፊ ወደ ደቡብ አቅጣጫ፣ ከጠረፍ ወርቅ ወደ ሰሜን አቅጣጫ ኮረም አሊያም ደግሞ አካባይ ከሚባለው የእርሻ ማሳዎቻቸው ላይ በነበሩበት ሰዓት ላይ በከበባ ውስጥ የገቡት አምስት ሚሊሻ ፋኖዎችም ከበባውን ሰብሮ ለመውጣት ወደ ሌላ ቦታ ስልክ ከተደዋወሉ በኋላ ከፍተኛ ተጋድሎን አድርገው ይህንንም ከተቋቋሙ በኋላ ወደ ውስጥ ሰርጎ የገባውን የህወሓት ታጣቂ ቡድን ከባድ ተኩስ ሲነሳባቸው ሌሎች ኃይሎች ጋር በመደወል ወዲያው በፋኖ ሻለቃ ሲሳይ አሸብር የሚመራው የፋኖ ሰራዊት ድንበራቸውን ላለማስነካት ባደረጉት ታላቅ ተጋድሎ የሞቶ ሞቶ የተረፈውም እግሬ አውጪኝ ብሎ ማምለጡን መረጃው ጠቁሟል።
ህወሓት የመከላከያ ሰራዊት አባላትን ባስገድዶ መድፈር ለመክሰስ ሲጠቀምበት የነበረው የክፋት ስልት ታወቀ። ድርጅቱ ከጦርነቱ መጀመሪያ አንስቶ እስካሁን ድረስ ሳያቋርጥ ከሚያሰማቸው ክሶች መካከል አንዱ የኢትዮጵያ ጦር መቀሌን በያዘበት ወቅት ላይ በትግራይ ሴቶች ላይ ያስገድዶ መድፈር ወንጀል ፈጽሟል የሚል ነው። የወንጀላ በፍጹም አሰት ነው የሚለው የቀድሞ የድምጽ ወያኔ ጋዜጠኛው ህወሓት ለዚህ ክሱ ማስረጃ አድርጎ ያቀርብ የነበረው በገንዘብ ያታለላቸውን ሴተኛ ዳሪዎችን እንደሆነ በማስረጃው አጋልጧል። አንድም የተደፈረች ሴት አላየውም ያለው ጋዜጠኛ ኤልያስ ሚካኤል ሴተኛ ዳሪዎቹ ተደፈርን ብለው ከተናገሩ ትግራይ ውስጥ ወዳሉ መንግስታዊ ያልሆኑ ድርጅቶች እንደሚያስገባቸው ያሳመናቸው ህወሓትም የጻፈላቸውን ስክሪፕትም በሚገባ ካነበቡ ገንዘብ እንደሚሰጣቸው ነው ያጋለጠው። በመከላከያ ተገደን ተደፈርን ብለው ከተናገሩ 1500 ብር እንደሚሰጣቸው የሚናገረው ጋዜጠኛ ኤልያስ የዩኒቨርሲቲ ተማሪዎች ሆነው የሚቀርቡ እነዚህ ሴቶችም የሚያገኙትን ገንዘብ ቤተሰቦቻቸውን ለመደገፍ እንደሚያውሉት ነግረውኛል ሲል ነው የህወሓትን ሴራ ያጋለጠው። ግብጽ በኢትዮጵያ ኳስ ሽንፈት ሌላ ከባድ ኪሳራ ገጥሟት እየታመሰች መሆኑ ተሰማ። ባሳለፍነው ሳምንት ለአፍሪካ ዋንጫ ማጣሪያ የተገናኙት ኢትዮጵያን የገጠመችው ግብጽ በሁለት ለባዶ መሸነፏ ፖለቲካዋን ጭምር እያመሰው እንደሆነ የግብጽ ሚዲያዎች ዛሬም ሲያስነብቡ ውለዋል። የኳሱ ሽንፈት ወደ ፖለቲካውም ዘልቋል ይላሉ ጋዜጠኞቹ። ከዋነኛ ጋዜጣቸው አንዱ የሆነው አልሞኒተር እንደዘገበው ከሆነ ግብጽ ላይ ወንጀል ተፈጽሟል ብለው የሚናገሩ የፓርላማው አባላት የእግር ኳስ ፌዴሬሽን ፕሬዝደንት ስልጣናቸው እንዲለቁ ጠይቀዋል። ያልበቃቸው የፓርላማው አባላትም እንዴት ልንሸነፍ ቻልን በሚል ጥልቅ ብስጭት የስፖርት ሚኒስትር የሆኑትን አሽራፍ ሶቢህንን ፓርላማ መጥተው ማብራሪያ እንዲሰጡ መጠየቃቸውም ነው የተሰማው። የኢትዮጵያ ፓርላማ አባልና የህዳሴ ግድብ ተሟጋቾ መሐመድ አልአሩሲ በትተር ገጻቸው ላይ ሶስተኛው ጎል የህዳሴው ግድብ ሶስተኛው ሙሊት ነው በሚል የለጠፉት አስተያየትም የግብፅን ፖለቲከኞች እጅጉ እንዳበሳጫቸው ጋዜጠኛው ጠቅሷል። ከ33 ዓመታት በኋላ በኢትዮጵያ የተሸነፈችው ግብጽ ከዚህ ሽንፈት ማግስትም ለወዳጅነት ጨዋታ በገጠመቻት ደቡብ ኮሪያ 4-0 በድጋሚ መሸነፏም በፊፋና በካፍ የደረጃ ሰንጠረዥ ላይ ከነበረችበት ቦታ እንድትንሸራተት ማድረጎም አስደንጋጭ ሆኖባታል። ፊፋ ሰሞኑን ባወጣው የሀገራት ደረጃ ሰንጠረዥ መሰረትም ግብጽ በኢትዮጵያ ከመሸነፏ በፊት ከነበረችበት 32ኛ ደረጃ ወደ 40ኛ መንሸራተቷን ገልጿል። በካፍ የደረጃ ድልድልም እንዲሁ ወደ 6 ደረጃ አሽቆልቁላለች የካይሮዋ ግብጽ። ወደ ውጭ መረጃችን ስናልፍ የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ሩሲያ ዶንባስ ግዛትን ለማውደም አቅዳለች ሲሉ ተናገሩ። በዶንባስ ግዛት እጅግ መጠነ ሰፊ የአየር ጥቃት ደርሶብናል፣ የረቀቀ ጦር መሳሪያና መድፍ እሩምታም ተጠናክሮ ቀጥሏል ያሉት ፕሬዝደንቱ ቮልዲሚር ዘለንስኪ የሩሲያ ኃይሎች ቀስ በቀስ የዶንባስ ግዛትን ከምድረ ገጽ ማጥፋት ህልማቸው እንደሆነም አስረድተዋል። የዩክሬኑ ፕሬዝደንት ቁልፍ አማካሪ የሆኑት በሴርቮዶኔትስክና በሊቻንስክ ምስራቃዊ ከተሞች ያለው ጦርነት አስፈሪና ከፍተኛ ደረጃ ላይ መድረሱን በብርቱ አስረድተዋል። የሩሲያ ኃይሎች መንትያዎቹ ከተሞቹን በቅርብ ከበባ ውስጥ ያስገቧቸዋል፣ ከዩክሬን ግዛትም ይነጥሏቸዋል ሲሉም ስጋታቸውን አክለው ገልጸዋል። የሩሲያውያን ቅድም ይህ መሆኑን ያሰመሩበት አማካሪው እስካሁን ግን ማሳካት እንዳልተቻላቸው ክሬምሊኖች ይረዳሉ ብለዋል። እንዲህ አይነቱ ሀሳብ የመጣው ፕሬዝደንት ዘለንስኪ ሞስኮ ዶንባስን ልታወድም ነው በሚል ከወነጀሉ በኋላ ነው። ምዕራቢያኑ ሀገራት የመሳሪያ ድጋፍ አድርጉልን ሲሉም ተማጽነዋል። የፑቲን ጦር አይን በሁለቱ መንትያ ከተሞች ላይ ማተኮሮም አስገንዝበዋል። ሩሲያውያን ከተሞቹን ሙሉ ለሙሉ በእጃቸው የሚያስገቡ ከሆነ ዩክሬን የመጨረሻዋ የሉሃንስክ ክልል ይዞታዎቿ ይሆናሉ ነው የተባለው። አንዳፍታዎች ነን። የለዚህ ነው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።